እሺ ወገቧስ በደም ተጠቀና? ለነገሩ ብዙ እኮ አልጎዳዋት። አዎ ጭንቅላቱ ላይ ግድ መድማት አለበት። ያው በዱላ ነዋ። አፍንጫዋም ትንሽ ደም ቢኖረው አሪፍ ነበር። ምን ልታዘዝ? ዱላ አምጣ። ምን አሉኝ? ቡና ቡና ቡና። ምን አልከኝ? እሺ እሺ ጥሩ በቃ። እህቶቼ፣ ወንድሞቼ እንዴት አደራችሁ? ሰላም በዚህ ቤት። ቀይ የደስደስ ያለው ጥርሶቹ ሳይታዩ ፈገግታው የሚያንጸባርቅ ሰው። የጧቷ ፀሐይ ደግሞ ቤቱን በሚገባ አንጸባራቂ አድርገዋለች። የጫማው ዋጋ ብቻ የኔን ወርገብ የሚሸፍን ይመስላል። ምነው ጫማ ተወልቆ ነበር እንዴ የሚገባው? ከዚህ በፊት እንደዚህ አይነት ሰው አታውቅም። ጧት ስለሆነ ነው ሰዎች ይሌሉት። አንተና መሰሎች ቡናውን ፈልገው አካባቢውን ግን ይጸየፉታል። ቡናሽ ጥሩ እንደሆነ ሰምቼ ነው የመጣሁት። እናም የመኪናቸውን መስኮት ከፈት አድርገው ነው የሚስተናገዱት። ግን መስተንግዶች ጥሩ እንዳልሆነ ግን አልነገሩኝም ነበር። በገዛ ቤቴማ አይመጻደቅብኝም። ደግሞ ግርማ ሞገሱ ሸማኔው አባቴን ይመስላል ብዬ ማሰቤ። ቆይ እሺ፣ አሁን ልግባ ወይስ ልመለስ? ኧረ ቁጭ በል፣ ቡናው አሁን ይደርሳል። ሄድና 10 እጥፍ ከፍለህ ጠጣ። ለእኔ የምትከፍለውንም ቲፕ ብለህ ስጥ። ሁኔታዬ የአንድ ወይም የሁለት ቀን አይደለም፣ ልጅነቴ እንጂ። አዲስ አበባ ከመጣው ከልቡ የሚሰማኝ ሰው ዛሬ አገኘው። ለዛውም ባለባበሱ የፈረድኩት ሰው። ኦ ይቅርታ፣ መሄድ ይኖርብኛል። አዎ ልትሄድ ነው? ደግሞ ልክ እንደዚህ ጀበና ፊትሽን አታጥቁሪ፣ ሲኒዎች ይከፋቸዋል። ሰላማዊ፣ የአረፍተ ነገር ሙሉ ህይወቴን ይገልጸዋል። ማታ ማታ የእናቴ ቡና መጠጣት አባቴን ያሰግሯል። የሱን ድምፅ ነው የሚሰማው። አንቺ ሴት ይህንን ቡና ታያላልኩሽ? ደህና የተውኝን ነገር ታስታውሽኛለሽ? ተናገሪ፣ ታያላልኩሽ? ወይኔ ወይኔ! ኧረ እባክህ ኧረ እባክህ ምን አይነት ነው?
የቱ ነው ቅዠት? ትላንት በመታት እጁ ያጎርሳታል? አክስትሽ ምን አልሻት? ማህበር ያመጣሁት ስላልቻልኩ ነው። ቅራሪና ጥራግን ካለ ይበቃኛል፣ ነገ እመጣለሁ። ጎሽ ጎበዝ ነሽ አንቺ እኮ ጎበዝ ነሽ። አባዬ ትናንትናም ዛሬም ሳይጠጣ እድሜ ላክስትሽ። ማህበር ስራ ሲኖር እኮ በፍጹም አይጠጣም። አዎ ታሪኩም ለስራ ማበረታቻ ሁለት ብርጭቆ ጠላ ይበቃል ሲሉ ነበር። ኧረ እባክሽ አንቺ ልጅ ተይ። ምን አለበት ይሄን ሰውዬ ትንሽ ክብር ብትሰጪው። ዝንጥል አድርገሽ ለምን ትጠሪዋለሽ? እንዴት አመሻችሁ? ደህና ማሻ ነው። እንዴት ናችሁ? እግዚአብሔር ይመስገን። እንዴት ነው ዛሬ በጊዜ እንግዶቹ ተለተሸኙ? አዎ ታታ እየጠጡ ማምሸት ትርፉ ሽንት ቤት መሙላት ነው ሲል ነበር። ኧረ እባክሽ አንቺ ልጅ፣ ኧረ ተይ ግድ የለሽም። እንዴ ሌላው ቢቀር ጋሼ ብትዩ ምን አለ? እሷ ምን ታርግሽ? ፊደል ቆጠረን የሚሉ ሰዎች ናቸው ዘንጥለው መናገር ያስተማሯት። ፊደል መቁጠሩ ምን ችግር ነበረበት? እኛ እኮ ልጆቻችንን በየዘመዱ የበተን ነው እንዲማሩልን ስንል አይደል? አንቺ ነሽ የበተንሻቸው፣ ወደ እኔ አትምጪ። ያው ተመካክረን ያደረግም። ምንድን ነው የሚሸጠኝ? ቡናሽን ስታንቃሪ እንዳይሆ። አረ እኔ ቡና አላፈላሁም። ይሸጠኛል። ይኸው ሰንድል ነው እጣድ ይሸጠኛል። አረ አይደለም፣ እኔ ነኝ የማይሸጠኝ። ወዳ ነው የሚለኩ። እቺ ደግሞ የአይጥ ምስክር ድንቢጥ ተናገሪ። አንቺ ሴትዮ ቡና ይፈላ። አይዞሽ አሁን አንቺ ማን መሀል ግቢ ያለሽ? እሺ ንገሪኝ። እንዴ ማና በእኔ ጥፋት ሲመታሽ ሁለተኛ መሀል? አባትሽ እኮ ስለሚጠላኝ ሳይሆን ስለሚወደኝ እኮ የሚመጣኝ። አየሽ እሱ ቡና ሲፈላ እንደማይወድ እያወቅኩኝ ሆን ብዬ ነው እኮ ቡና እያፈላሁ የምጠብቀው። እኔው ራሴ እንደገባሁት እኔ ራሴ ወጣዋል። አንቺ ከነ ራስሽ እንደምትባክሽ እና ቡና እንደማይወድ እያወቅሽ ለምንድን ነው ሁሌ የምታፈው? እኔ እኮ ቡና እንደማይወድ እያወቅኝ የማፈለው የቡና ሱስ ይዞኝ ሳይሆን እኮ የዱላም ሱስ ይዞኝ። እንዲማ እኔ እንደገባሁ ወጣዋለሁ። አንቺ አታስ ታታ እንዴት አደርክ? ፀሐይ ስትወጣ ጨለማው ሲገፍ ከሞት ወደ ህይወት እንመለሳለን። እንቅልፍ ህይወትን አታውቀውምና። ወደ እናንተ ቤት እየመጣሁ ነበር እኮ። አክስትሽ እኮ አያቶችሽን ልታይ ሄዳለች። አክስቴ ከሌለች አንተ ጋር አልመጣም እንዴ? የሽመና ትምህርቴ ነው የሚቀጥል። አንቺማ ሀገሩን ነው የምታለብሽው። እንደምን አደርክ ታሪኩ? እንደምን አደርክ? እንደው ሀገሩ ማልበስተውና እስቲ አንድ ልጅ ወልድ አሳየን። ይሄ ጣልቃ ገብነት በሰዎች ብቻ ያለ ይመስለኝ ነበር፣ በፈጣሪ መሆኑ ከፋ። አንተ የምትናገረው እንደው አታጣ። አንቺ ነይ እናትሽ ትፈልግልሽ። ይህ ዘረቢስ እህቴን ያለ ዘር ትቀራት። የእኛ ብዙ ልጆች መሆኑ ከአክስቴ ትዳር የተሻለ ሊያስብልሽ
ዛሬም አምሮበታል። ለምን ለልብሱ ትኩረት ሰጠው? ደግሞስ ምን አገባኝ? ምንድነው ደግሞ እንደዚህ በሐሳብ ጨለጥ ማለት? ወይኔ ሆነልኝ። እኔን አይታ ምን ያፈዛታል ይያለ ይሆናል በውስጡ ይሄኔ? ማጀስ የትላንት ነው አይነት ቡና አገኛለሁ ብዬ ተስፋ አድርጋለሁ። ስሙን እንኳን በግጡ የማላውቀውን ሰው እንደዚህ ማይቴ ቆይ ተገቢ ነው? ዮሴፍ ይባላል። ሆነሊ አው ሸማሪው አባቴ ነው ይዘያል። በጣም ነው የሚገርመው። እሺ ታዲያ ከዛስ? ከዛማ እናቴን ጠላዋት ሸሸዋት። ግን የምር እናትሽ ዱላውን ይወዱታል ብለሽ አንቺም ታምኛለሽ? እንጃ። ከዛ በኋላ ወይም ከአባቴ ጋርና ከባላው ጋር አደረኩ። ቡናውና ዱላውንስ ምን አገናኛቸው? ግን እኮ ስለ ራስ ነግሮኝ አታውቅም። ስለ እኔ ምን ልንገርሽ? ለምሳሌ ስለ ቤተሰቦች፣ ስለ ስራ። ለወራት እኔ ለፍላፊያን ከአዳማጭ ሆነን ቆየን። ምናልባት እንዳንቺ የሚነገር ታሪክ ስለሌለኝ የዘርግ እንዴት ነው ማለት አላውቅም። አስር ዓመት ሙሉ መጠበቅ አይከብድም። ቺ ዘረቢስ ፈታ አግባ። እድሜ እኮ ቆሞ አይጠብቅሽም። ያለ ልጅ ከዚህ ሸማኔ ጋር እድሜሽን ሁሉ ልትፈጂ ነው? እንዲህ ስንል 20 ዓመት ሞላ። አዎ፣ ከእነዚህ ንግግሮች ጋር ተወልደን ማደግ ያቃተን ሞልተናል። የሆነልኝ አነጋገር ትዝ ይለኛል። እስኪ ደውልላት። ሄሎ፣ እንዴት ነሽ? መልካም ጋብቻ። ይሄንን ደውለሽ ነበር ማለት የነበረብሽ። አሁን የት እንዳለን ባወቅሽ። አስረኛ ዓመት የጋብቻ በዓላችንን ያከበርንበት አንቺም ራስሽን ለማደጎ የሰጠሽበት ቦታ ላይ ነው ያለ ነው። ኖ ኖ፣ እንደዛ ማለት አይደለም። ይሄው የአስረኛው መስጦታይ። ያኔ ቆንጆ ሰርተፍኬት ነይ ቀብኝ። ኔ ቆንጆ 25 ሲቦላችሁ በሳቁባችሁ ሰዎች መካከል እንደማኮራችሁ ቃል ገባል። እኔም ደግሞ የዓለማችን ምርጥ አክስቶ ልልሻለሁ። እኔ እናቴ እንድትሆኝ ነው ፈልገው። ታሪክዬስ ምን ይሆንልሽ? አባ የኔ ፍቅር ጎዝ፣ የኔ ጀግና ጎዝ። ሰላቢሁንስ
አሁንም ሰላይ ነው። የስራ ባልደረቦች ናቸው፣ ተዋወቂያቸው። የአእምሮ ታገብኛለሽ? ማ ይቅርታ፣ ምን ማለቴ ምን ለማለት እንደፈለግኩ እራሱ አላውቅም። በቃ ይቅርታ። በቃ በመደባበቅ የሚለወጥ ነገር የለም። ወድጄሻለሁ። አሁን የሚስቅም ሆነ የሚያለቅስ አይን የለኝም። ያው ለማለት የፈለግኩት ነገር ገብቶሻል። ልክ እንደ ቤተሰቦቻችን ትዳር መስርተን አለ አይደለ? በቃ ብቻ አላቅም ምን ለማለት እንደፈለግኩ፣ ለምን እንደምቀባጥር እንጃ። የአእምሮ ምን ነበር እሰራለሁ አልከኝ? አሁን ይሄ ከእሱ ጋር ምን ያገናኘዋል? ሆነልኝ። ይሄ ምን ያህል ለአንቺ ሴንሲቲቭ እንደሆነ ይገባኛል እኮ እረዳለሁ እኮ። ግን አዎ ከጤናው ነው አይደለም። አሁን እንዴት ነው ማለት ያለ? ቆይ እስኪ ተረጋጊ፣ አይኔን እስኪ በደንብ ተመልከችው። ቆይ ማነህ? ምንድን ነው ከኔ የምትፈልገው? እብዱ እስከሆን ከዚህ ምን ትሰራለህ? እኔ የአእምሮ ሐኪም ነኝ። እዛ ሰው ስታክም እየዋልክ ለራሱ ዞሮ ብኖ ያው ጠንቋይ ለራሱ አያውቅም አይደል የሚባለው? ሸማኔ ለራሱ የማይለብሰውን ነው ለሰው የሚያለብሰው ይላል ታታ። እሺ አሁን ተረጋጋሽ? ደህና ነኝ። አሁንም አልታየም። ያው አፍንጫ ሲነካ አይን ያለቅሳል አይደል የሚባለው? ያን ሳይል አፍንጫን ብቻ ሳይሆን የኔንም ሳምባና ጉበት መታደግ ይችላል። ማሪ፣ ሰዓቱም እየሄደ ነው። በቃ እንት ቢያንስ እንኳን አዲስ ቀሚስ መሆኑ አይታየም? አይገርምም? አላስተዋልኩትም ነበር። በጣም ነው የሚያምረው። እኔስ አንቺማ ምን ይወጣልሻል? የቆንጆች ሁሉ ቆንጆ ነሽ። ፊቴ ነው እና ታዲያ ሌላ ምን ሊሆን ይችላል? እግሬስ? አስተሳሰብሽን ግን በጣም ነው የምወድልሽ። አእምሮዬ ወይስ ልቤ ውስጥ ያለው? ልክ እንደዚህ አይንሽን እያየው አስተሳሰብሽን መረዳት እንደምችል አታውቂም እንዴ? አስማተኛ ነኝ እያልክ ነው? ፈገግታሽ ራሱ የልብን ምት ይጨምራል።
እጆችሽ የራሳቸው የሆነ ምታተኛ ኃይል ያላቸው ነው ይመስሉት። በዙሪያሽ መሆን በራሱ የፍራቻን ሆርሞን እንዲጨምር ያደርጋል። የተከበሩ ዶክተር፣ አንድኛችን ምግብ እናሳስፈልገን አይቀርም። ለሶስት ቀናት ምን ሆነ ይቀርብ? ሰሚ ሆነ ሚኒስትሮ ጋር ቡና ተበለሽ። ሀዘኔታ እንጂ ፍቅር አይደለም። እንዲሁ ለጨዋታ ነው። እንደውም እንዳንቴ ነው ማይሽ ሊለኝ ፈልጎ ቢሆንስ? አክስቴ ነው። ቆይ ህይወቱ በሙሉ ከኔ ጋር ለማሳለፍ ይወስናል። በሶስት ቀናት መጥፋት ነው። ያ ታሪኩን ይመስላል ያልሽው ጓደኛሽ ዮሴፍ እንዴት ነው? ደህና ነው። እንዳገባው ጠይቀኝ ያልሽ? አዎ እንዳገባው ጠይቀኝ። ስለዚህ ያልኩሽ አንቺስ? እኔ ምን ወደሽዋል ማለት? አይ አዎ፣ እውነት የሚመስሉ ነገሮች እውነት እንዳልሆኑ ለአንቺ ማስረዳት አይጠበቅብኝም። አስተዊ ልክ እንዳንቺ እና እንድታታ ማለት ነው? አይ የሱን ነገር እንኳን ታዩ። ዮሴፍ ዌቲንግ ገባ ቢመልሽ ልደውልሽ? አረ ችግር የለውም፣ ሌላ ቀን እንደዋወላለን። ምንም የሚያስቸኩለን ነገር የለም። ደህና ዋይ። እሺ ደህና ዋይ። ሄሎ። ይገርማል፣ ለካ በስልክ አውርተናል። በአካልማ ጠፋ። በጣም ይቅርታ፣ ትንሽ ቢዚ ሆኜ ነው። ባይሆን እክሳለሁ። ሄሎ ሄሎ ሄሎ። ካላስቸገርኩሽ ነገ ሐኪም ቤት ይዤሽ ሂጅ፣ አንዳንድ ሰዎች ባስተዋውቅሽ። ማለቴ ያውም ለጥፋቴ መካሻ። ምን ማለት ነው? ምን ነኝ ነው? ካልተሳሳትኩ ከዚህ በፊት ሕክምና ያስፈልገኛል ወይ ብለሽ ጠይቀሽኝ ነበር? አዎ። ያው እንደ ቀልድ እንደ ቀልድ ነው። ነገሮች እኮ ተባብሶ የከፋ ደረጃ ላይ የሚደርሱት። እኔ ጤነኛ ነኝ። ደግሞ ሁሉም በሽታ መድኃኒት ሊያስፈልገው ይችላል። እውነታው አይሽ፣ ይሄን መጀመሪያ ከመካር ነው የሚጀምረው። አንቺ ልዩ ክትትል ያስፈልግሻል። ከዚህ በኋላ ባላገኝ ይሻላል። ምናው ከቀናት በፊት ስለጠየቁሽ የፍቅር ጥያቄ እያሰብሽ ነው እንዴ? ተሳስተሻል። ትችዋለሁ። ታዲያ ምን በሽታ? ከልጅነትሽ ጀምሮ ያሳለፍሽው ነገር እንደሚረብሽ ስለተረዳው ልዩ ክትትልና ሕክምና እንድታገኝ ይፈልጋለሁ።
ይሄ ደግሞ ለማንም ሰው ማደርገው ሙያዬ ግዴታዬ ነው። ከሶስት ቀናት በፊት ይሄው ታጋረለ። አሁን ደግሞ ምንም ሆነ ህክምና ማለስፈልግ አጥንቺን ያረለው። በሶስት ቀናት የሚያልቅ ፍቅር እናትና አባቴ እንኳን አልነበራቸው። እኔ ምንሽማ አባ ከበፊት ጀምሮ ማታ ነበር እንዴ? ያው የአባትሽ ጸባይ እየተለዋወጠው ከተጋባን ከአስራ ሁለት አመታት በኋላ ነው። አንቺ ሳትወለጂ መሆኑ ነው። ለምን? በቤታቸው የሚመለክ ባዕድ አምልኮ አልነበር? ህሊና ስለዚህ ነገር ስታወራ ሰምቻታለሁ። ህሊና እንኳን ያው የአያትሽ ሁለተኛ ልጅ አይደለች? የእውነት ግን የአባቴ እናትና እህቶች የሞቱት አምልኮ ስለቀረ ነው? በወቅቱ በሰፈራችን ከፍተኛ እልቂት ያደረሰ ወረርሽኝ ገብቶ ነበር። ግን የሰፈሩ ሰው የባዕድ አምልኳቸውን ስላላደረጉ ነው እያሉ ያማሉ። አባዬ፣ አይ እሱ ግን ይህንን አላመነበት። እና ካላመነ አባ ማታ ማታ ቡናውን ሲያይለን ነው? የመጀመሪያ ታላቅ ወንድምሽ በስምንት አመቱ ነበር የሞተው። እንደገና ደግሞ እህትና ወንድሙ ተከታትለው ሞቱ። አመነ? አይ አላመነም። ግን ህሊናና ታሪኩ የአይምሮ ችግር አለበት ይላሉ። እና ለምን አይታከም? አይ አባትሽ እሺ እንደማይል ታውቂ የለ? እስከ መቼ? አምልኮ ሲፈጸም የቡና ማፍላት ስርዓት ስለነበር ሲጠጣ ደግሞ የሆነውም ያልሆነውም እየታየው ነው እንጂ ለክፋት ሆኖ አይደለም። አጥሩ፣ ግድግዳው፣ እንስሳቱንም የሚመታው ጭምር። ያው እንግዲህ የሞቱት ቤተሰቦቹን የሚያናግረውስ ነገር ትንሽ ሲብስበት፣ እኛም እንዳንሞት ለቡናው ጸሎት የሚያደርገውስ? ኧረ እባክሽን እናቴ በማያስቀው አታስቂኝ። ልጅ እያለሁ ግን የአባቴ ሁኔታ በህልሜ ሳይቀር ያቀዥኝ ነበር። ግን ምን ነበር ልትነግርኝ የነበረው? አክስቴ እና ታታ አሁን ባሉበት ሁኔታ ትምህርቴ መቀጠል እንደማልችል ታውቂያለሽ አይደል? በፍጹም በፍጹም ትምህርትሽን አታቋርጭ። እኔ የሆነ ነገር እንኳን ሰርቼም ቢሆን ትማሪያታለሽ። እኔ ግን አዲስ አበባ ሄጄ ለመማር አስቤያለሁ። ለጊዜው እህትሽ ጋር አርፋለሁ።
ምንሽ ነው ያመመሽ? አይቀላል። ስሜትሽን ጥሩ ስላልሆነ ቤት መሆን ይችላል፣ ወይ ደግሞ ሌላ ቦታ መሆን ይችላል። አብረ? አዎ። ምነው ለህክምና አይደል እንዴ? ደግሞ በእኔ መታከም አትፈልግም? እሱ ናቸው የታመመው። ያው እሱ እንደቆምሽበት ቦታ ይወሰናል። በጣም ይገርማል። እንደጠበቅኩት አይደለም ያገኘሁት። ጥሩ ጊዜ ነው ያሳለፍኩት። ብዙ ሰው ልክ እንደዚህ ካያቸው በኋላ እንደዚህ ነው የሚለው። ታስጠበቅኳችሁ እንዴ? ቆይ ግን መቼ ነው ሞልቶልሽ በሰዓትሽ ብትመጪ? ዶክተር ራሂል ሆነልኝ። ዘመድ ናት እንዴ? ትመስላለች። ዘመዱ አይደለሁም። አይንሽን ከባሌ ላይ ታነሽልኝ። ለነገሩ ሁላችንም የማፍቀር ነጻ ፍቃድ አለ። እሱ መልሶ ባያፈቅርሽ አሁን ምን ለማለት ፈልገሽ ነው? እሱ ነው አንቺን የሚያፈቅርሽ እኮ እሱ አንቺ። እኔ ለእሱ እንዴት አንስበታለሁ? አንቺ ቢያንስ ዛሬ ትሻላለሽ። እየሰራክ እንዴት ነው ጊዜው የሚበቃ? ሆነልኝ ራሱ ዛሬ ሆስፒታላችንን ጎብኝታ ከታካሚዎች ነው ፍቅር ያዛት። የመጀመሪያ ጊዜሽ ነው የአእምሮ ታካሚዎች ስታይ? አዎ የመጀመሪያ ጊዜ ነው። ማለት የሚጠሉ ሳይሆኑ የሚወደዱ ናቸው። እና ጆሲ የሆነ ስራ ነገር ለምን አትፈልግላት እንደዚህ ከወደደቻቸው? እና አለች እንዴት ነው ስራ አንድ ሀገር ውስጥ እኮ ምን ኖር አይደለም ምን መስሎ እንዴ? አንተ ነህ እንጂ ሁለት ስራ እየሰራ እንደዚህ ይኖር ያለክ። ለማንኛውም መጣው። እሺ ንምልሽ ሆነልኝ። የሆነ ነገር ልሆንሽ ነበር። ይኸውልሽ ጆሲ በጣም ሰዎችን መርዳት ይወዳል፣ ግን አንዳንድ ሰዎች ጾታዊ ፍቅር ይመስላቸዋል።
እና ስንት ሴቶች መሰለሽ እሱ ካከማቸው በኋላ በሱ ፍቅር የታመሙት እንድታቂው ያህል ነው። መጣ ሮዛ እንገናኛለን። ሰውን ሰው ያደረገው ልብስ ቢሆን ኖሮ አዳምን ባስፈለገው ነበር። አንተ የምትሰራው በኃጢአት ለመጣ ሀፍረት መሸሸጊያ ሊሆን ይችላል ማለት ይቻላል? ይቻላል። ለዛውም እያበላለጥ ከኃጢአቱን ትጨምርለታለህ። ልብስ መደበቂያና መምሰያ፣ ሌላውን ማጥቂያ ሆኗል። ግን እኮ ገንዘብ ያለው ሰው ሁሉ መጥፎ አይደለም። ለማለት የፈለግኩት ድሃ ሰነፍና መክሊት የሌለው ማለት አይደለም። እሱማ አዎ። ሀብታም እኮ እንደ ስሙ ባለጸጋ ላይሆን ይችላል። የሀብትና የድህነት መመዘኛ ውጤት ብቻ ሲሆን ነው ችግር የሚፈጥረው። ጥሩ ለለበሰ የምንሰጠው ከበሬታ ከሰብአዊነት ያፈነገጠ ነው። የሚያምር ነገር መውደድ እኮ ግን ተፈጥሯዊ ነው። ወደ ማምለክ ካላደገ የሚደርበው አቶ ለሚሞተው ተጠያቂ መሆናችንን ማን በነገረን? ሸማኔ ደፋ ቀና የሚለው ለራሱ መልበስ የማይችለውን ለማልበስ ነው። በአስር ዓመት ውስጥ ብዙ ለውጥ የለህም። ስላየሁሽ እና ስላገኘሁሽ በጣም ደስ ብሎኛል። ቤሴል ሚስትህ ናት እዚህ እንደሆንክ የነገረች ሚስትህ? ነገሮችን ተቋቁሜ ፊት ለፊት የቆምኩት የሆነልኝ ጉዳይ ስለሆነብኝ ብቻ ነው። Thank you.
መቼም ወሬ ይደበቅ። ከዚህ ቡና ልትላቀቅ ጥሩ አደረገች። እኛማ አንዱ ቢጤዋን አግብታ ስትማቀቅ ትኖራለች ብለን ነበር። አልገባኝም። ያው ገንዘብ ያለውም እውቀት ያለውም ሰው ጥሩ ነው። ስለምንድን ነው የምታወሩት? ሆነልኝ። ጥሩ አድርገለች። እባክሽ አንዱን ዶክተር ይዛለች ነው የሚባለው። ቡና ደርሷል። ልግዳላችሁ? የእኛም ቡናማ ማን ይጠጣልናል ብለሽ ነው? ገበያው እንደሆነ አንቺ ጋር ነው ያለው። ባይሆን ዶክተሩ ጓደኞች የሉትም? እኛን ብታስተዋውቂ። እንዴት አደርሽ? ዛሬ እንዴት በጠዋት ደወልክ? መቼም በዚህ ሰዓት የደወልከው ሰላም ልትለኝ አይደለም አይደል? ህሊናን አግኝቻት ነበር። በጣም ደስ ይላል። ሁሉም ነገር ተስተካከለ? አይ የኔና የእሷ ጉዳይ የማያበቃ ጉዳይ ነው። ታታ እባክህ እንደዛ አትበል። ማንም ማንንም አይዝም። ለመምጣትም ሆነ ለመቆየት ያሰበ ሰው ወዶ እና ፈቅዶ ያደርገዋል። ነፃ ፍቃድ በፍቅር እንጂ በሰዎች አይጠመድም። ያንተና የህሊና ጉዳይ እኮ ካለም ፈላለግ የመጣ ችግር አይደለም። ዛሬ እንኳን የማዋራሽ ስለ ህሊና ጉዳይ አይደለም፣ ሌላ የምነግርሽ ጉዳይ፣ ስለ ዶክተር ዮሴፍ የምነግርሽ ጉዳይ አለ። ልብ ብለሽ አድምጪ። ሰራኛ ሆስፒታል እንጂ እኮ ፕሮጀክት ቢሮ አትምጪ አላልከኝም? አሁን ሂጂ፣ እኔ በጣም ብዙ ስራ አለ። ቆይ ለምንድን ነው እንደዚህ የጠላኸኝ? አልጠላሁሽም፣ ይሄ ሌላ ጊዜ እንነጋገራለን። ከቻልሽ ካላስቸገርኩሽ ልጆቹን ከትምህርት ቤት ይዘሻቸው። ዮሴፍ፣ ላስታውስክ ባለቤት ነኝ። ቆይ ለምንድን ነው መድኃኒት ደግመሽ ያቋረጥሽው? እኔ መድኃኒቴ፣ አንተ የልጆች አባት ነክ። ለምን አትረዳኝም? ያው ፕሮጀክቱ ለጊዜው ባለ ማስታወቂያ ልጅ እንዴት ናት? እኔ ግን አላቅም። ጆሲ ካንተ የግልና የስራ ህይወት ግን መቀላቀል ጥሩ ነው። ተገኝቶ ነው ምን አለ እኔ እንዲህ በተቀላቀለብኝ። ቁርስ እንዘዛ። ይልቅ እሱን ተወውና ያስታወቂያ ልጅ እስማማን ነበር ሆነልኝ። እስኪ እንደው እሷን እንኳን ተወልኝና ሆነልኝ ልበል እስኪ። ባልጠፋ ሴት በቃ እኔ ልሂድ። ደህና ዋሉ። እባክህ አትምታኝ፣ እባክህን። በልጆቻችን ይሁንብህ። ልጆቹን እዚህ ታሪክ ውስጥ አትክተቻቸው አልኩሽ እኮ። አምሽቼ እሰራለሁ ስላልከኝ ነው የመጣሁት። በጣም ይቅርታ። ሆነልኝ ሆነልኝ። አባ፣ እህቶቼ፣ ወንድሞቼ እንዴት አደራችሁ? አንቺስ እንዴት ነሽ?
የኔንም ታሪክ ዶክመንተሪው ስለማስገባት ልታስፈቅደኝ ነው የመጣው? ቡና እንደጠጣት ይያሉ። ከዚህ በኋላ እዚህ አካባቢ ባትመጣ ይሻላል። በትላንትና ጉዳይ አሁን እንደናለችብኝ ፕሮጀክት አካላዊ ጥቃት የደረሰባቸው ሴቶች ላይ ዶክመንተሪ እንደሚሰራና አንተም ለተዋናዮቹ ለማስረዳት አሻንጉሊቶቹ እንደድርህ እንደምታስረዳ ያሳየኝ። ታዲያ ምን ቀራሽ? አሬ ምን ፕሮጀክቱ አካል መሆኑ? ያው ያንቺ አንግሮማን ያን ያከበረ ቀላል ስለሆነ ነው ባክስቴ ተቀጥረህና ማንነት እንደብቀህ ይቀርብከኝ። እንኮ ትራንስ ኩይ ከታለሽ ያጣስብ ይቀርብ ይያሉ። ታዲያ ለምን ነው እንደዚህ? አይ እዚህ ብዙ ጊዜ ስትመላለስ የሰፈሩ ሰው በማይሆን ነገር እየጠረጠረኝ ነው። እናማ በሐኪም የምታማት አልፈልግም። ላንቺ አለኝ ስሜት ከህክምናው ጋር ምንም ያገናኝ። እንግዲህ የህክምናህን ስነ ምግባር የምትጠብቅበት ጊዜ እንዲሆንልህ እመኝልሃለሁ። ለሐሜት ቦታ እንደማሰጭ ያውቃል። እውነተኛው ምክንያት ስማክስ ግን መምጣት ያለሽ ይቅርታ። ባለትዳር እና የልጆች አባት ነው። ሆነልኝ። ምን ነው ሰላም አይደለሽም እንዴ? ድምጽሽ ውጪ ድረስ ይሰማል። ሰላም ነው። ቆንጆ ቡና ነው። ና ቁጭ በል። አንዳንዶች አሉ ቆንጆ ቡና ሲቀምሱ ሌላ ነገር የሚመኙ። መሽቷል እኮ ከኔ ጋር እየደረሰች አይደል እንዴ? መሄድ አለብን ትላለህ? ማሬ ምንድነው ማሬ ወለላ የምትለው? ሰውዬ እሷ እኮ ባለቤቴ እና ባለቤት ሆና ነው ከለሱ ጋር ስድን ዝም የምትለው። አስታውስ፣ ማታ ከሚስት ጋር መጠጥ፣ ጠዋት ከሙሽና ጋር ቡና። ምንድን ነው የምትቀባጥረው? ትንሽ ግን አልተዛነፈም? ያው መጠጥ ከውሽማ ጋር ነው ከሚስት ጋር። ውጣ ግን ውሽማ ምኑ ባለጌ ነው? ኧረ እንኳን በጊዜ አወቅሽበት። እንደውም
እንደውም ጓደኞቹ ምናምን ያልኩሽን ትችዋለን። ምን ተፈጥሮ ነው እንደዚህ በአስቸኳይ ይፈልግሽ? አረ ምንም አልተፈጠረም። ሁንልኝ ስትነግራት እንዴት እንደሆነች ልጠይቅ ብዬ ነው። ይህንንም ጉዳይ እኮ በስልክ ማውራት ትችይ ነበር። ምን ነው አይኔ ማየት አትፈልግም? 10 ዓመት ሙሉ አይንሽን ለማየት ስለምንሸት ነበርሽ ነው። ሚስት ከኔን ስታይ ትናደዳለች። እንድታምኝ የልጆቹን ዲኤንኤ ላሰራ? ዲኤንኤ እኮ አባትነትህን እንጂ እኮ ባልነትህን አያረጋግጥም። ወሬ ብቻ። ጆሲ፣ ዛሬ የመጣሁት በጋራ ስለምንሰራው ስራ ለመማከር ነው። አመሰግናለሁ። ይቅርብ። አንቺ አይደለሽ እንዴ የግል ህይወትህና የስራ ህይወትህን ለያይ ብለሽ የመከርሽ? እሺ፣ ይኸውልሽ ሀሳቡ ምን መሰለሽ፣ በአካላዊ ጥቃት ስነ ልቦናቸው የተጎዳ ሰዎችን አንድ ላይ አሰባስበን ቡና ቦታ ላይ የሚማከሩበት ሁኔታ መፍጠር እና እኔ ምን? አዎ፣ እዚህ ቡና እየጠጡ እንዲያወሩ። እኔ ነውሪ አትበሉኝ እንጂ ይቻላል። በጣም ጥሩ። መቼ እንደሚጀመር አሳውቅሻለሁ። ይቀምቀ ሚስትን ሰላም በልልኝ፣ ልጆችንም ሳምልኝ። ለመስማት ዝግጁ ነኝ፣ ንገረኝ። እኔ ትዳርም ልጅም ማን ነው እንደዚህ የሚጮኸው? ቡና ፈልገሽ ነው? አልገባኝም። ጆሲ ስላችና ስለ ቡናሽ አውርቶ አይጠቅም። ጆሲ ማለት ከዛሬ ነገ ውሰደኝ እያልኩት ይኸው ዛሬ ነው ፈልጌ ያገኘሁሽ። ወደ ሄዱ ላይ አይገባውም ነው የምትይው? በደንብ እንጂ። ቁጭ በይ፣ ቡና ሁን ይደርሳል። እንዴ ማሪ፣ ትምህርት ቤት እኮ እየረፈደ ነው። እንዴት እንጂ ቡና ለመጠጣት 5 ደቂቃ በቂ ነው። ቤተሰብ ናችሁ ማለት ብቸኛ እንደነበርክ ነበር የነገርከኝ። አሁንማ ከብቸኝነት ወጥቶ ቤተሰብ ሆነናል። ደስ ይላል። ጆሲ ማለት ለእኔ ያልሆነልኝ ነገር የለም። ምን ብዬ ልንገርሽ? አረ ማሬ፣ ሰዓት እየረፈደ እኮ ነው። አሀ ምን ሆኜ ነው ያልመጣል? ሚስቱ ነሽ አይደል? ትምህርት ቤት የምትሄዱት ልጆቻችሁ ለማምጣት ነው? አያ እስከ ዛሬ አስተዋውቀኝ ስምህ። በዚሁ ልንገርሽ፣ አብረን ስራ ለመስራት አስበናል። እንድታውቂው የአእምሮ ሕክምና ማንኛውም ሰው ሊያገኘው እንደሚችል ባውቅም፣ እኔ ግን አንቺ ብቻ አይደለሽም። እኔ ራሱ የሕክምና ሙያ ውስጥ ሆኜ የሕክምና ባለሙያ የማይታመም የሚመስለው ብዙ ሰው አለ። ብቻ ተጽዕኖ ቀላል አይደለም። ወንድ መሆንም እንደዛው። እንደነገርኳችሁ አባቴ እናቴን ከመጀመሪያ ሚስቱ ጋር እያወዳደረ በጣም ይበድላት ነበር። እኛ ልጆቹንም እንደዛው። ለ10 ዓመት ያመንኩት ታሪኬ የዛሬ 10 ዓመት ጥቅምት 21 ወይ ላስረዳሽ። ልቀቀኝ።
ስለ ባሊስ ስታወሪ ከጆሲ ጋር ቀጠሮ እንዳለ ይረሳ። በሉ ቻው። ምን እየውልክ ነው ጆሲ? ስለዚህ መጠጡንም ሲጋራውንም ለኛ ስትይ ታቆሚያለሽ ማለት ነው? እናንተ ቤተሰቦቼ፣ እነሱ ደግሞ ጓደኞቼ ናቸው። መድኃኒቱን ስትጨርሺ ድረስ ለቤተሰብ ይሁን ጊዜ የለሽም? እኔ በሽተኛ አይደለሁም። በሽተኛ ነሽ አላልኩም፣ ግን ለኛ ስትይ በቃ። ጓደኞቼን ስተው ቤተሰቦቼ ደስ ይላቸዋል? ይገባ። ተስማማን ማለት ነው? ግን አብረን ከተኛክ አብጧል። አልተኛም እንዴ? እባክሽ ከዚህ ከገባሁበት ውጥንቅጥ ህይወት ውስጥ አውጪ። ምን ነው ማር አላግዝም ማለች? ማሬ ምላት እኮ ስሟ ስለሆነ ነው። ምን ነው ስሟ ባይሆን ሬቴ ትላት ነበር? የአእምሮ ህመም ታካሚ ነች። ብቻዬን አይደለሁማ። እሷን ማቃት ለህክምና እናቷ እኛ ጋር ይዟት ሲመጡ ልክ እንደኔ። ይኸውልሽ የልጁ አባት ልጃቸውን እንደብድቦ ገሎ እስር ቤት ነው የሚገኘው። የልጁ አባት? ልጆቹ በማደጎ ማሳድጋቸው እንጂ ከሷ የወለድኳቸው አይደለም። የማሳድጋቸው? እሷ ልጇ ከሞተና ባሏ ከታሰረ በኋላ እውነታውና ምናባዩ ነገር ሁሉ ተቀላቅሎባታል። በማደጎ ብታሳድጓቸውም ሆኖ የወለዳችኋቸው ያ ልጆቻችሁ ናቸው። የሁለታችን ባልና ሚስት በእሷ ምናባ ውስጥ ብቻ ያለ ነው። ቆይ ቆይ፣ ልጁ ሲያታወዛግ ምንድን ነው የምታወራው? ከማሳድጋቸው ልጆቹ መካከል ውስጥ የሞተው አንዱ ልጇ ነው የሚመስላት። በፈጣሪ ምንድን ነው ደግሞ? እናቷ ሲያርፉ አደራ ብለው የሚሉት ይሄ ደግሞ ሰብአዊም ሆነ ሙያዊም ግዴታ አለብኝ። እሺ አሁን እኔ ምንድን ነው ማድረግ የምችለው? አንቺ እንድታግዥኝ የምፈልገው መድኃኒቷን ሳታቋርጥ ተከታትልሽ እንድትሰጭ። እህቴ በተደጋጋሚ እየደወልሽ ነው። አንሺ። አይ ልክ አይደለሁም። ያወራው ነገር ቆጭ አወራታለሁ። ምናልባት እኮ አስቸኳይ ሊሆን ይችላል። ምን አባትሽን ደግሞ አጠገብሽ እንዳለው ሰው ነው የማየው። እኛ የኖርነውን ህይወት ሳይሆን የተመኘነውን እንድትኖሩ ነው የምፈልገው። ሆኔ ከአባትሽ ጋር ከእህትና ከወንድሞችሽ ጋር መሀከለኛ ሆነሽ እንደተፈጠርሽ መሀል ሆነሽ በፍቅር ሰብስበሻችሁ እንድትኖሪ ነው የምፈልገው። ይህንንም እንደምታረጊ ቃል ግቢልኝ። በልጅነቴ በደረሰው ነገር አንቺን ተጠያቂ አድርጌ ለእኛ ማድረጋችሽ ለእኛ ማድረግሽን ሳላቅ አንቺን ጥፋተኛ አድርጌ አይንሽን ሳላቅ ቆየ። እማ ይቅርበኝ።
እዚህ ያለው እኮ ታታ ብቻ ነው። አክስቴስ አያቶች ጋር መኖር ከጀመረች 10 ዓመት እንዳለፋት ነገር የለ እንዴ? ግን ሰው ሸማኔው አባትሽ ትንሽ አስሙ ስለተነሳበት እሱ ጋር መታለች። ታታ እሱ ጋር ያለች እና እኔ ሰምተህ ስለመጣ በጣም ደስ ብሎኛል። ይሄንም አስቀድሜ ነበር ማድረግ የነበረብኝ። ምን ዋጋ አለው? እሱም እኮ የእንጀራ እናቴ ሰለባ ነበር። አንዳንዶቻችን በሰው ላይ ጣላለን ነው በራሳችንም እንደግሞ። አንዳንዶቻችን ደግሞ በተቃራኒ የተዳፈነው እሳት ባልታሰበ ሰውና ባልታሰበ ሰዓት ላይ ይፈነዳብናል። ህሊናዬ ባንቺ እኮ አይፈረድም። አንድ ሰው ነፍሰ ጡር ሴትን አስጠጋ ቢባል ማን ያምናል? አሁንማ በጥርጣሬ የትዳር መፍረስ ናት ካልኳት ሴት ጋር ጓደኛ ሆነ ምን ማድረግ ይቻላል? አንቺም የልጅነት ቁስልሽ በታሪኩ ለአስር ዓመት ገብቶች መታከምሽ በጣም ደስ ብሎ ለማን ነው ጁስ ያምጣው? ችግሩ እሱን በተቃራኒ ይዛል። ጁስ ያምጣው። የምሬ ነው እኮ ነው እያልኩሻለሁ። አልደረስኩም። ማሪ ደውላልኝ ባለው እንደተፈታ ነግረኝ ደሱ ላይ ሄ እንዴት አላውቅም። እኔ እንጃ ብቻ በጣም ተጨንቃለች። በዛ ላይ መኪና የተበላሽተብኝ እኮ ጆሲ። እና በዚህ ሰዓት በእግር? አዎ ይኸውልሽ፣ ፍቅር በጊዜ ልመለስ ስለማልችል ልጆቹን በጠዋት መተሽ እያቸው። እሺ ችግር የለውም፣ ደውልልሻለሁ። የሆነ ሰው ከቅድም ጀምሮ እየተከተለኝ ነው።
ሄሎ ጆሲ፣ ሄሎ ለዚህ ክብር ያበቃል። ልጅ እንኳን ደስ አለሽ። አመሰግናለሁ አባ። እንኳን ደስ አለሽ ልጅ። ለዚህ ቀን ስለበቃሽ እኔ በጣም ደስ ብሎኛል። ከስንት ጊዜ በኋላ ይሄንን በማየቴ ደስተኛ ነኝ። ደግሞ እህቶችሽና ወንድሞችሽም ይመጣሉ። እኔም ግን እሽታ የሚያስፈልገው ግን ያልተመለሰልኝ ጥያቄ አለ። ምንድን ነው? ታገቢኛለሽ? መጀመሪያ ግን አባ እማ ታታና ህሉ ጋር ሽማግሌ መላካል። ምን ነው ማደጎን ያደገው ቤተሰብ የለውም ብለሽ ነው? ምን ሆነሃል? ለአንተማ እኔ ራሴ ሽማግሌ ልኬ ልጄ እንድረዋለሁ። እንደ እርሱ አይነት አባት ያብዛል። እንዴ እውነት አደረገው እንዴ? አንተ አካሚዎችን እንዲሆን ሽማግሌ ላክ እንጂ ደግሞ ቢሆን ነገር ላይ ያለው ጥሎሹም እንዳይቀር የሀገር መሳቂያ እንዳይቀር ይላል።